ሰላም ጤና ይስጥልን። እንደምን ሰነበታችሁ? ሀና ነኝ ከሀናች ዌልነስ። በዛሬው ዕለትም እንደዚሁ ደግሞ ለእናንተ ይጠቅማል ያስተምራል ያልኩትን ትምህርት ይዤ ቀርብ ያለሁኝ። በዛሬው ዕለት የምንነጋገርበት ትምህርት ለስኳር ህመም ተስማሚ የሆኑ ምግቦችን እንዴት መምረጥ እንደምንችል ነው። የስኳር ታማሚ ስንሆን በዋናነት ከሚያስቸግሩን ነገሮች አንዱ እንዴት አድርገን ምግባችንን እንደምንመርጥ፣ የስኳር መጠናችንን ከፍ የማያደርግ እንዲሁም ደግሞ ለጤናችን ተስማሚ የሆኑ ምግቦችን እንዴት መምረጥ እንደምንችል ነው እና ለዚህም ነው በተደጋጋሚ በስኳር ህመም ዙሪያ ላይ ስንነጋገር አብዛኛው የትምህርቶች ርዕሶች ምግብ ላይ ያተኮሩ የሆኑት። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ደግሞ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሆኑ። እንደዚሁም ደግሞ ይህ ትምህርት ይጠቅማችኋል፣ ያግዛችኋል ለምትሏቸው ሁሉ ትምህርቱን ሼር ያድርጉ። እንደዚሁም ደግሞ የደወሉን መልእክት ይጫኑ፣ በተከታታይ የሚወጡ ትምህርቶች እንዳያመልጣችሁ ማለት ነው። እንግዲህ በዛሬው ዕለት ቅድም እንዳልኩት የምንነጋገርበት ዋና ርዕስ ለስኳር በሽታ ተስማሚ የሆኑ የምግብ ዓይነቶችን የምንመርጥበትን ዘዴዎችን በተመለከተ ነው። ምግብን ስናነሳ ሰውነታችን በብዛት ከሚያስፈልጋቸው ሶስት ዋና ዋና የምግብ ዓይነቶች ዛሬ የምናተኩረው አንዱ ላይ ነው። ምክንያቱም ያ ምግብ ቀጥታ ከስኳራችን ከፍና ዝቅ ማለት ጋር የተያያዘ ቁርኝት ስላለው ማለት ነው። እንግዲህ ሶስት አይነቱ ምግቦች የመጀመሪያው ፕሮቲን ወይም ገንቢ የምንለው ነው። ሁለተኛው ሙቀት ሰጪ ካርቦሃይድሬት፣ እንዲሁም ሶስተኛው አልሚ ወይም ደግሞ ፋት የምንለው የምግብ አይነት ነው። በዋናነት ግን ዛሬ የምናተኩርበት ሙቀት ሰጪ ወይም ካርቦሃይድሬት የምንለውን የምግብ አይነት ነው እና ከዘዴዎቹም አንዱ እና የመጀመሪያው የሚሆነው ካርቦሃይድሬት ወይም ኃይል ሰጪ የሆኑ ምግቦችን እንዴት መቁጠር እንደምንችል ወይም ደግሞ ካርብ ካውንት ተብሎ የሚባለው ነው። ብዙ የስኳር ህመምተኛ የሆንን ሰዎች እናውቀዋለን። ሐኪሞቻችን ካርቦሃይድሬታችሁን ቁጠሩ ቁጠሩ ሲሉን እንሰማለን። እንደ አጋጣሚ ሆኖ ግን እንግዲህ ካርቦሃይድሬትን ቁጠሩ እንባል እንጂ እንደዚህ ነው ስፔሲፊክ የሆነ ካልኩሌሽን ተደምሮ ተቀንሶ ተባዝቶ አይነት ነገር የለውም። ካርቦሃይድሬት በብዙ አይነት የምንበላቸው ምግቦች ውስጥ አሉ። ፍራፍሬዎች ላይ፣ አትክልቶች ላይ፣ ጥራጥሬዎች ላይ፣ ወተት፣ የወተት ተዋጽኦ እንዲሁም ጣፋጭ ምግቦችን ጨምሮ በርካታ የምንበላቸው የምግብ አይነቶች ውስጥ አሉ። ካርቦሃይድሬት በሶስት አይነት ዋና ዋና አይነት ካርቦሃይድሬቶች አሉ። የመጀመሪያው ስኳር ነው። ከዛ ስታርች አለ፣ ከዛ አሰር አለ። ስኳር ሲምፕል ካርቦሃይድሬት የምንለው ነው። ሰውነታችን በቀላሉ ወደ ኃይልነት ቀይሮ የሚጠቀመው ነው። ስታርች ደግሞ እንደዚሁ የተለያዩ የምግብ አይነቶች ጥራጥሬዎች ላይ የምናገኘው፣ እንደዚሁ ደግሞ የተወሰኑ አትክልቶች ላይ እንደ ድንች፣ እንደ ካሮት የመሳሰሉት ላይ የምናገኘው የካርቦሃይድሬት አይነት ነው። አሰር ደግሞ እንደዚሁ የካርቦሃይድሬት አይነት ሆኖ ሰውነታችን ግን በቀላሉ ዳጀስት የማያደርገው ወይም የማይፈጨው የካርቦሃይድሬት አይነት ነው። አሰር ራሱን የቻለ በርካታ ጥቅሞች አሉት። ከሆድ ጤንነት ጀምሮ የስኳር መጠናችን በአግባቡ ባላንስ እንዲያደርግ ከማድረግ እንደዚሁም ደግሞ የኮሌስትሮል መጠናችንም ደግሞ ከፍ እንዳይል የማድረግ ኃይል አለው እና የካርቦሃይድሬት ካውንቲንግን ስናስብ እነዚህን ነገሮች ሁሉ አብረን ማሰብ አለብን ማለት ነው። ዘርዘር አድርገን እናየዋለን ከዚህ ቀጥለን። እንዴት ነው ታዲያ ካርቦሃይድሬት ካልኩሌሽን ከሌለው የሚደመር የሚቀነስ የሚባዛ ነገር ከሌለው እንዴት አድርገን ነው አንድ ምግብ ምን ያህል ካርቦሃይድሬት እንዳለው በውስጡ ማወቅ የምንችለው? የመጀመሪያው የምግብ ሌብሎችን ማንበብ ነው። ብዙውን ጊዜ ያው እነዛ ምግብ ሌብሎች የሚለጠፍባቸው ኢንፎርሜሽን ላያቸው ላይ በተደረጉ ጥናቶችን ተመርክዞ ስለሆነ እነሱን በርካታ በተለይ ግሮሰሪ ስንሄድ የማንገዛው ምግብ እንኳን ቢሆን እያዩ ቁጥሮችን መገንዘብ መረዳት፣ ሌብሉ ላይ ያሉት ኢንፎርሜሽኖች ምን እንደሆኑ ማወቁ ከምንበላቸው ምግቦች ጋር ወደፊት እንኳን አሁን ዛሬ ባንበላው ነገ ልንበላው ከምናስበው ምግብ ጋር ስለ ካርቦሃይድሬት ካውንቲንግ በቂ የሆነ እውቀት እንዲኖረን ያስጨብጠናል ማለት ነው። ሌላው ነገር ደግሞ የፖርሽን ሳይዝ ወይም ደግሞ የምግብ የምንበላበት መጠኑን መረዳት ማወቅ፣ በዛ የምግብ መጠን ውስጥ ምን ያህል ካርቦሃይድሬት ምን ያህል ከካርቦሃይድሬቱ ደግሞ የትኛው ቶታል ካርቦሃይድሬቱ ነው፣ ምን ያህሉ ስኳር ነው፣ ምን ያህሉ ስታርች ነው፣ ምን ያህሉ ፋይበር ነው የሚለውን ለይተን ማወቅ ያስፈልጋል። እንደዚሁም ደግሞ
በተለይ በደጋግመን የምንበላቸውን የምግብ አይነቶች ምን ያህል ካርቦሃይድሬት እንዳላቸው በውስጣቸው በተለያየ ዘዴዎች ማወቅ እንችላለን። ብዙ ዌብሳይቶች ዝርዝር አላቸው፣ መጽሐፍቶች አሉ ስለ ስኳር ህመም የተጻፉ የካርቦሃይድሬትን ዋና ዋና ቁጥሮች፣ በተለይ በዋናነት ሰዎች የሚመገቧቸውን የካርቦሃይድሬት መጠኖች የሚያወጡ መጽሐፍቶች አሉ። እንደዚሁም ደግሞ አፕሊኬሽኖች አሉ፣ ዌብሳይቶች አሉ የተለያዩ። እነሱን በመጠቀም አንድ ምግብ ምን ያህል ካርቦሃይድሬት ሊኖረው እንደሚችል ማወቅ፣ መማር፣ ራሳችንን ማስተማር እንችላለን ማለት ነው። ከእነዚሁም ውስጥ ደግሞ የተወሰኑትን እንደዚሁ ከዲስክሪፕሽኑ ላይ ለእናንተ ሊስት አድርጌላችኋለሁ። የእኛን ሀገር ምግብ በተመለከቱ የትኞቹ ምን ያህል ካርቦሃይድሬት እንዳላቸው ማለት ነው። እንደዚሁም ደግሞ ያው የተወሰኑትን ደግሞ እዚህ ጋር ለመዘርዘር ሞክሬያለሁ። ለምሳሌ አንድ አነስተኛ ፖም ወይም አፕልን ብናየው አነስ ያለው ከ15 እስከ 20 ግራም የሆነ ካርቦሃይድሬት አለው። አንድ ቁራጭ ዳቦ ወይም አንድ ስላይስ ዳቦ ቀጠን ያለው ከ15 እስከ 30 ግራም ካርቦሃይድሬት አለው። አንድ ስኒ ነው የበሰለ ፓስታ ወይም አንድ ኩባያ የበሰለ ፓስታ ከ40 እስከ 45 ግራም ካርቦሃይድሬት አለው። እንደ ፓስታው አይነት ይለያያል። ነጭ ፓስታ አለ፣ ጥቁር ፓስታ አለ፣ ከተለያየ ነገሮች የሚሰሩ ፓስታዎች አሉ። ይሄ እንግዲህ የነጩ ፓስታ ነው። እንደዚሁም ደግሞ መካከለኛ ሙዝ፣ በጣም ትንሿ መካከለኛ የሆነችው ሙዝ ከ25 እስከ 30 ግራም ካርቦሃይድሬት አለው። አንድ ኩባያ ደግሞ የበሰለ ሩዝ ከ40 እስከ 45 ግራም ካርቦሃይድሬት አለው። እሱም ደግሞ ይሄ ለጥቁር ሩዝ ነው። ነጭ ሩዝ ሲሆን ደግሞ ካርቦሃይድሬት መጠኑ ከፍ ይላል። እንደዚሁ ደግሞ ወተት፣ ይሄ 2% ፋት ያለው ወተት ነው። አንድ ኩባያ ወይም 8 አውንስ የምንለው ከ12 እስከ 15 ግራም ካርቦሃይድሬት አለው ማለት ነው። እነዚህ አሁን እዚህ ዝርዝር ላይ የምናያቸው የተለያዩ አፖች ናቸው። ስልካችን ላይ ጭነን በቀላሉ አንድ ምግብ ምን ያህል ካርቦሃይድሬት እንዳለው ማወቅ የምንችልባቸው ናቸው። ምናልባት መጽሐፍ ለማንበብ ጊዜ ባይኖረን፣ የተለያዩ ዌብሳይቶች ጋር ሄደን ራሳችንን ማስተማር ባንችል፣ ከነዚህ ከአምስቱ አፕሊኬሽኖች አንዱን አፕሊኬሽን በመጫን ከዛ ውስጥ ዝርዝር ይሰጠናል። ወይም ደግሞ የምንበላውን የምግብ አይነት ስናስገባለት ይህን ያህል ካርቦሃይድሬት አለው ብሎ ይነግረናል። እና እነዚህንም አፕሊኬሽኖች በመጫን ደግሞ ለእናንተ ተጠቃሚ እንድትሆኑ እመክራለሁኝ። ምክንያቱም አሁን ማይ ሹገር አፕን እኔ እጠቀመዋለሁ ፐርሰናሊ ለብዙ ጊዜ። በጣም ጥሩ የሆነ ስለ ካርቦሃይድሬት ግንዛቤ እንዲኖረኝ ያደረገ አፕ ነው። ሌሎቹም ደግሞ እንደዚሁ በጣም ጠቃሚ የሆኑ አፕሊኬሽኖች ስለሆኑ እናንተ የሚስማማችሁን መርጣችሁ በእነሱ መማር ትችላላችሁ ማለት ነው። ሌላው እንግዲህ ደግሞ ሌላ ሁለተኛው ዘዴ ለስኳር በሽታ ምግብ ነው መምረጥ የሚቻልበት እንዴት ነው ብለን ስንጠይቅ ሁለተኛው ዘዴ የሚሆነው ምንድን ነው? ግላይሴሚክ ኢንዴክስ የምንለው ነው። ስላይ ግላይሴሚክ ኢንዴክስ ብዙ ጊዜ ደጋግሜ አንስቻለሁ። እንደዚሁም ደግሞ ብዙ ተመልካቾች ጠይቃችሁኛል፣ ግላይሴሚክ ኢንዴክስን በተመለከተ ትምህርት ብታዘጋጅልኝ ስላላችሁኝ ዋናውም ይህንን ትምህርት እንዳዘጋጅበት ያነሳሳኝ ምክንያት እሱ ነው። ግላይሴሚክ ኢንዴክስ ማለት እንግዲህ አንድ ምግብ ከበላ ነው በኋላ በምን ፍጥነት ወደ ስኳርነት ወይም ወደ ግሉኮስነት ይቀየራል የሚቀየርበት የመለኪያ መጠን ነው ግላይሴሚክ ኢንዴክስ። ይሄም ደግሞ ጥናታዊ የሆነ በጥናት የተመረኮዘ ነው። በተለያየ አገሮች ላይ የተለያየ ጥናቶች ተሰርተዋል። በቅርቡ ካነበብኩት አርቲክል ላይ እንግዲህ የተወሰኑ 100 ሰዎችን ሰብስበው መጀመሪያ ስኳር ነገር ያጠጧቸው እና ከዛ እስከ 2 ሰዓት ድረስ በተለያየ ኢንተርቫል በ10 ደቂቃ፣ በ30 ደቂቃ፣ በ1 ሰዓት ውስጥ ስኳራቸውን እየለኩ ምን ያህል የስኳር መጠናቸው እንደሆነ ከመዘገቡ በኋላ ከዛ ደግሞ የተለያየ አይነት በሌላ ቀን ደግሞ ሲመጡ የተለያየ አይነት የምግብ አይነቶች እየሰጧቸው እንደዚሁ ደግሞ እነዛን ምግቦች ልክ የስኳሩን ከጠጡ በኋላ የተበጠበጠውን ስኳር ከጠጡ በኋላ በተደረገበት በተለኩበት የሰዓት ነው ኢኮቨለንት እነዛም ሰዎች ስኳራቸው መጠናቸው ተለክቶ እነዛን በተመረኮዘ የተገኘ ቁጥር ነው ማለት ነው ግላይሴሚክ ኢንዴክስ ማለት እና ግላይሴሚክ ኢንዴክስን
ግላይሲሚክ ኢንዴክስን ተመርኩዘን ምግቦች ለመምረጥ ምናልባት ሊያስቸግረን ይችላል። ግን ሁለቱን ኮምባይን ስናደርግ ካርቦሃይድሬት ነው ካውንቲንጉን እና ግላይሲሚክ ኢንዴክስ ደግሞ ቁጥሮቹን አውቀን እነሱን ስናዋሃዳቸው ለስኳራችን ብቻ ሳይሆን በጣም በጣም ለበርካታ የጤና ችግሮች መፍትሄ የሚሰጥ የአመጋገብ ስርዓትን እንለምዳለን ማለት ነው። ግላይሲሚክ ኢንዴክስ እንግዲህ በሶስት ይከፈላል። የመጀመሪያው 70 እና ከዛ በላይ የሆኑ ቁጥሮች። ቁጥሩ ከፍ ባለ ቁጥር ግላይሲሚክ ኢንዴክሱ በፍጥነት ወደ ስኳርነት ተለውጦ የስኳር መጠናችን ከፍ የማድረግ ኃይሉም ደግሞ በዛው ልክ የበዛ ነው ማለት ነው። እነዚህ ምግቦች በፍጥነት ይፈጫሉ፣ ከዛም በፍጥነት ደማችንን ከፍ ያደርጋሉ፣ ጤናችንን ያወካሉ ማለት ነው። ከነዚህ ምግቦች መካከል እንደ ነጭ ዳቦ፣ ነጭ ሩዝ ነው የስኳር ጥራጥሬ የመሳሰሉትን እንዲሁም ስኳራዊ ነገር ያለባቸውን ምግቦችን ጨምሮ በርካታ ምግቦች በዚህ ግላይሲሚክ ኢንዴክስ ላይ ይገኛሉ ማለት ነው። ሁለተኛው ደግሞ ሚዲየም ወይም ደግሞ መካከለኛ ግላይሲሚክ ኢንዴክስ የምንለው ነው። እሱ ከ56 እስከ 69 የሆነ ነው። እነዚህ ምግቦች በደም ውስጥ ያለው የስኳር መጠን በመጠኑ እንዲጨምር ያደርጋሉ። ከነዚህም መካከል የስንዴ ምርቶች፣ ሩዝ፣ ባስመቲ ራይስ ወይም ነጭ ሩዝ የምንለው፣ አንዳንድ ፍራፍሬዎችም ይገኙበታል። ሁሉም ፍራፍሬዎች ባይሆኑ አንዳንድ ፍራፍሬዎች መካከለኛ ግላይሲሚክ ኢንዴክስ ላይ የሚገኙ ናቸው። ለስኳር በሽተኛ ግን በጣም ወሳኝ እና ጥሩ የሆነው የትኛው ነው? ዝቅተኛ ግላይሲሚክ ኢንዴክስ ያላቸው 55 እና ከዛ በታች ግላይሲሚክ ኢንዴክስ ያላቸው ምግቦች የስኳር መጠናችን ከፍ እንዳይል ይረዱናል ማለት ነው። እነዚህ ምግቦች በቀስ በቀስ ነው የሚፈጩትም ወደ ስኳርነት የሚቀየሩት። በዚህ መጠን ስኳራችን በፍጥነት ከፍ ስለማይል ወደ ከፋ የጤና ችግሮች አይወስዱንም ማለት ነው። እነዚህ አይነት ምግቦች ታዲያ ምንድን ናቸው? ብዙ ፍራፍሬዎች፣ አትክልቶች፣ ያልተፈተጉ የእህል ዘሮች፣ ስታርችነታቸው ዝቅ ያሉ አትክልቶች፣ እነሱ ዝቅተኛ የሆነ ግላይሲሚክ ኢንዴክስ አላቸው እና እነዚህ ምግቦች እንደ ልባችን መመገብ የምንችላቸው ምግቦች ናቸው። ስለዚህ እንግዲህ የተወሰኑ ምሳሌዎች ለመስጠት ያህል በተለይ እነዚህ አትክልቶቹ ላይ ነው ያተኮርኩት። የመጀመሪያው ብሮኮሊ ነው። ግላይሲሚክ ኢንዴክሱ በግማሽ ኩባያ ብሮኮሊ 15 ነው ግላይሲሚክ ኢንዴክሱ። ካርቦሃይድሬቱ ደግሞ 6 ግራም ብቻ ነው። ወይም ኮሊፍላወር የምንለው ወይም ደግሞ አበባ ጎመን የምንለው እሱም በግማሽ ኩባያ 5 ግራም ካርቦሃይድሬት አለው። 15 ግላይሲሚክ ኢንዴክሱ ደግሞ 15 ነው። እንደዚሁም ደግሞ ስፒናች ወይም ቆስጣ 1 ግራም ነው ካርቦሃይድሬቱ በግማሽ ኩባያ ውስጥ፣ 15 ደግሞ ግላይሲሚክ ኢንዴክስ ስኮሩ ነው ማለት ነው። ወይም ዝኩኒም እንደዛው 3 ግራም ካርቦሃይድሬት አለው በግማሽ፣ 15 ግላይሲሚክ ኢንዴክስ ስኮሩ ነው። ቲማቲም፣ እነዚህ ሁሉ እንግዲህ የምናያቸው ግላይሲሚክ ኢንዴክሳቸው እንግዲህ 15 እና 10 ዙሪያ ያሉ ናቸው እና በርካታ የሆኑ አትክልቶችን መመገብ እንደዚሁ ደግሞ ነጭ የሆኑ ምግቦችን መቀነስ ለስኳር ህመም በጣም ወሳኝ የሆነ ነው። እነዚህ የተወሰኑት የዘረዘርኳቸው ናቸው። ዲስክሪፕሽን ቦክሱ ላይ ደግሞ ሌላ ሊንክ አስቀምጥላችኋለሁ። የተለያዩ የምግብ አይነቶችን ዘርዝራችሁ ማየት የምትችሉበት መማር የምትችሉበትን ሊንክ እዛ ላይ አስቀምጥላችኋለሁ። እንደዚሁም ደግሞ ገብታችሁ እንድታዩትና ራሳችሁንም ደግሞ እንድታስተምሩ ኢንካሬጅ አረጋለሁ ማለት ነው። እንግዲህ በዋናነት ሁለት ያየናቸው የምግብ መምረጫ ዘዴዎች በተለይ ካርቦሃይድሬት ነክ የሆኑ ምግቦችን ነው፣ ካርቦሃይድሬት ካውንቲንግ እና ግላይሲሚክ ኢንዴክስ ቁጥራቸውን ማወቅ ማለት ነው። እነዛን ነው የምንመርጥባቸውን ዘዴዎች ማወቁ በዋናነት የሚጠቅመን እንግዲህ እዚህ ምስሉ ላይ እንደምትመለከቱት ለጤና የማይጠቅሙ የምግብ አማራጮች እንኳን ሲመጡ በፊት ለፊታችን በቀላሉ ለመወሰን ይረዳናል። ፈተና ውስጥም እንዳንገባ ነው ያግዘናል። ደግሞ ትክክለኛ የሆነ ምግብን መምረጥ ስንችል ጤናችንን በአግባቡ መጠበቅ እንችላለን ማለት ነው። እንግዲህ ለዛሬ የተዘጋጀውበትን ትምህርት በዚህ ያጠቃልላለሁኝ። እንደተማራችሁ እንደዚሁም ግንዛቤ እንደጨበጣችሁ ተስፋ አደርጋለሁኝ። በድጋሚ ይህንን ትምህርት ይጠቅማችኋል ለምትሏቸው ሁሉ በማጋራት ለቻናሉ ቤተሰብ ይሆኑ እላለሁ። እስከ ሳምንት ድረስ መልካምና የተባረከ ጊዜ እንዲሆንላችሁ እመኛለሁኝ።